አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? አልሐምዱሊላህ ረቢል አለሚን፣ እኔ በጣም ደህና ነኝ። ዛሬም በአዲስ ፕሮግራም በአዲስ ሀሳብ መጥቼላችኋለሁኝ። ለቤት አዲስ የሆናችሁ ሀውለት እንዳለ ወይም መአዛ እባላለሁኝ። ቤተሰብ በመሆን ሰብስክራይብ በማድረግ ሼር በማድረግ ላይክ በማድረግ ቻናላችንን እንድታስተዋውቁልን በአክብሮት ተጋብዛለሁኝ። ቤተሰቦቼ እጅግ በጣም አመሰግናለሁኝ። ያው እንደተለመደው ልዩ ልዩ ፕሮግራሞችን ይዤላችሁ እየመጣሁ ነው። ትጠቀሙበታላችሁ፣ ጥሩ መልእክት ታገኙበታላችሁ ብዬ አሪፍ አሪፍ ርዕሶችን እየመረጥኩ ይዤላችሁ እየመጣሁኝ ነው። ዛሬ በምን ርዕስ መጣሁ መሰላችሁ? ሩቅ ሆነሽ የሚወድሽን ሰው የሚያፈቅርሽን ሰው እንዴት ማወቅ ትችያለሽ የሚል ሀሳብ ይዤላችሁ መጥቻለሁኝ። ሁሉም ይደውልልሽ፣ ወደድኩሽ የሚልሽ፣ አበድኩልሽ የሚልሽ፣ በፌስቡኩ፣ በዋትሳፑ፣ በተለያየ ሚዲያ፣ በስልኩ ሁሉ ጆሮሽን የሚያደነቁረው እውነት ወዶሽ ነው ወይ እውነት ወዶኝ ነው ወይ የሚለውን ነገር እስኪ በእነዚህ ሀሳቦች ውስጥ ገምግመሽ የሆነ ነገር ታገኛለሽ። እንሻላ አሪፍ ነገር ታገኛላችሁ ብዬ አስባለሁኝ። እስከ ፕሮግራሜ ፍጻሜ አብራችሁኝ ቆዩ። አምስተኛ ላይ ያለው ነጥብ ምን መሰላችሁ ውዶቼ? የሚወድሽ ወንድ ሞትኩልሽ፣ አበትኩልሽ፣ ካላንቺ መኖር አልችልም፣ እንቅፋት ነቀፈኝ፣ እንደው ሌሊቱን ሙሉ እኮ ስለአንቺ ሳስብ አደርኩኝ እያለ 24 ሰዓት አይለፈልፍ። እንደዚህ አይነት ባህሪ ያላቸው ሰዎች ሊኖሩ ይችላሉ። ፍቅራቸውን በንግግር በደንብ መግለጽ የሚችሉ በደንብ የሚገልጹ ወንዶች ይኖራሉ። ነገር ግን ሲናገሩት ገና አንቺ ውስጥ የሚፈጥረው ነገር አለ፣ አንቺ ጋር ጠብ የሚል ነገር አለ። እንደዚህ ሲልሽ የሆነ ውስጥሽ ላይ ቅር የሚልሽ ከሆነ ከምላስ ያላለፈ ከመሰለሽ መጠንቀቅ አለብሽ። ምክንያቱም እውነተኛ ከልብ የሚወጣ ነገር ከልብ የሚነገር ነገር ልብ ላይ ነው ጠብ የሚለው። ስለዚህ የሚወድሽ ወንድ የሚያፈቅርሽ ወንድ ወይም ምንድን ነው የሚያደርገው በንግግር በወሬ ባሉባልታ ሳይሆን ፍቅሩን የሚገልጽልሽ በድርጊት ነው የሚገልጸው። ያም ምንድን ነው? አንቺ እዚህ ሀገር ላይ የለሽም፣ አንተ እዚህ ሀገር ላይ የለህም፣ እሩቅ ናችሁ። ስለዚህ ምን ያደርጋሉ የፍቅር አጋሮቻችሁ የተዋወቃችኋቸው ሰዎች? ቤተሰብሽን ይጠይቃል፣ ለቤተሰብሽ ፍቅር ይሰጣል፣ ክብር ይሰጣል። ሽማግሌዎች ከሆኑ ደካሞች ከሆኑ ይጦርልሻል፣ ከጎናቸው ይገኛል። የአንቺ ቤተሰብ ሰው ባስፈለጋቸው ሰዓት ሁሉ እሱ ይገኝላቸዋል። በተቻለ መጠን ሩቅ ሆነሽ የሚያስደስቱሽን ድርጊቶች በማድረግ ነው የሚያሳይሽ እንጂ ረዥም ጊዜውን በወሬና ባሉባልታ አያባክንም። ሌላ ሁለተኛው ነጥብ ምን መሰላችሁ? የሚወድሽ ወንድ አላስፈላጊ ጥያቄ አይጠይቅሽም። ሩቅ ሆነሽ አሁን ላይ በጣም እየተስፋፋ በጣም እያሳሰበ በጣም እያስጨነቀ ያለ ነገር ነው። ይህን ሀሳብ ይዤላችሁ እንድመጣ የሚያስገደደኝ አንድ ይሄ ነገር ነው። እንዴት ነው አንቺን ለትዳር የሚያስብሽ አንቺን በትክክል የወደደች ሴት የተራቆተ ፎቶ ከአንቺ እንዴት ይፈልጋል? ማንኛውም ሕሊና ያለው ሰው፣ ኖርማል አስተዳደግ ያለው ሰው፣ ኖርማል አመለካከት ያለው ሰው እንዴት ነው አንዲትን ነገ አገባታለሁ፣ እወዳታለሁ፣ ከእሷ ጋር ህይወትን መሰርታለሁ ብሎ የሚያስባትን ሴት የእርቃን ፎቶ ላኪልኝ ብሎ የሚጠይቀው? እንዴት ነው ሰውነትሽን አጋልጠሽ ሚዲያ ላይ እንድታወጪ የሚያደርግሽ? ምን አይነት እህቶቼ ናችሁ? እንደው እንደዚህ ለሚላችሁ ሰው እውነት ወዶኝ ነው አብዶልኝ ነው በጣም የሚወደኝ ሰው ነው ብላችሁ ሀፍረተ ሰውነታችሁን ያልተፈቀደ ሰውነታችሁን በፎቶ በቪዲዮ እየቀረጻችሁ ለወንዶች የምትልኩት? የእውነት በጣም የሚያሳፍር ነገር ነው። የሚወዳችሁ ወንድ የሚወዳችሁ ሰው እንደዚህ አይነት ርካሽ ጥያቄ አይጠይቅም። ይሄ እንኳን ለአንዲት ለተከበረች ሴት ይቅርና ኖርማል ስራቸው ለሆነ ሰዎች እንኳን አሳፋሪ ነገር ነው፣ ማያደርጉት ነገር ነው። ስለዚህ እዚህ ነገር ላይ እህቶች በጣም ልትጠነቀቁ ይገባል። አብዛኞቹ ወንዶች ይህን እያደረጉ ያለው በዛ ማስፈራሪያ ብዙ እህቶቻችንን ወተት የምትታለብ ላም አድርገዋቸዋል። ፎቶሽን አወጣልሻለሁ፣ ይሄን አክል ብር ላኪልኝ፣ ቪዲዮን እለቀዋለሁ፣ ይሄን አክል ብር ስጭኝ ብለው ብዙ እህቶቻችን ራሳቸውን እስከ ማጥፋት ራሳቸውን ህይወታቸውን አደጋ ላይ እስከ መጣል እየደረሱ ነው። በዚህ ምክንያት
የማይሆን ፎቶዎችና ቪዲዮዎችን ለወንዶች በፌስቡክ ለተዋወቋቸው ኖርማል ራሱ ባልሽ ለምን አይሆንም? ለባልሽም ቢሆን አታድርጊ። በጣም ነውር ነገር ነው። ህሊናሽን የሚጎዳብሽ ነገር ነው። ለራስሽ ያለሽን አመለካከት ዝቅ የሚያረግብሽ ነገር ነው። ኮንፊደንስሽን የሚያሳጣሽ ነገር ነው። በሰዎች ፊት ቆመሽ እንዳትሄጂ የሚያደርግሽ ነገር ነው። ስለዚህ እንኳን ለተዋወቃችሁት ሰው ቀርቶ ያገባችሁ ባላችሁ እንኳን ቢሆን እንደዚህ አይነት አሳፋሪና አስነዋሪ ፎቶዎችን ቪዲዮዎችን ቀርጻችሁ አትላኩ። በፍጹም አታድርጉት። እንዲህ የሚላችሁን ሰው ከህይወታችሁ አስወጡት። በቃ ሌላው ቀርቶ አላስፈላጊ ቴክስቶች እንኳን አስጸያፊ ቴክስቶች እንድትልኪ ማያደርግም እሱም አይልክልሽም። ስለዚህ ከእንደዚህ አይነት ነገር በጣም መጠንቀቅ አለባችሁ። የሚወዳችሁ ሰው አይደለም ይሄን ነገር የሚጠይቃችሁ ማለት ነው። የሚወድሽ ወንድ ፍቅሩን ከጥቅማ ጥቅም ይጠብቃል። ከአንቺ ጥቅማ ጥቅም ፍቅሩን ይጠብቃል። በተቻለ መጠን ፍቅሩን በገንዘብ ላይ በኢኮኖሚ ላይ የተመሰረተ አያደርገውም። ንጹህ ፍቅር ያደርገዋል። የሆነ ነገር አድርጊ የሆነ ነገር አታድርጊ በሚል ውዝግብ ውስጥ አይከትሽም። ስለዚህ ፍቅሩን በፍቅር ላይ ብቻ በእውነተኛ ትዳር ላይ በእውነተኛ ቪዥን ላይ የተመሰረተ ያደርገዋል። በምንም መንገድ እወቂው ማለት ነው። ስለዚህ ከማይሆን ገንዘብ በጣም ከቸገረው በጣም አስፈላጊ ካልሆነ በስተቀር የሚወድሽ ወንድ ፍቅሩን ላንቺ ያለውን አክብሮት ላንቺ ካንቺ የሚያገኘውን ንጹህ ነገር ስለመበረስ ስለማይፈልግ ፍቅሩን ከጥቅማ ጥቅም ይጠብቃል ማለት ነው። የምትገናኙበትን አብራችሁ የምትሆኑበትን አብራችሁ ህይወትን ፌስ የምታረጉበትን ነገር ከመገናኘታችሁ በፊት ያመቻቻል። ቶሎ እንድትገናኙ የሚችለውን ሁሉ ይጥራል። ምክንያቱም አሁን በሩቅ ግንኙነት ውስጥ ነው ያላችሁት። ቀጥታ በምትገናኙ ሰዓት ግንኙነታችሁ ወደ ትዳር ነው መሄድ ያለበት፣ ወደ ሀላል ነገር ነው መሄድ ያለበት። ረዥም ጊዜ በርቀት ውስጥ ካሳለፋችሁ በኋላ ባለ ነገ ከነገ ወዲያ የሚባል ጊዜ እንዲኖራችሁ አያደርግም። በቃ ቀጥታ እስካሁን ተዋውቃችኋል፣ በርቀት ያላችሁን ነገር ተናባችኋል፣ ወደ ትዳር እንድትገቡ ነው የሚጥረው። መተሽ ቀጥታ እሱ ኒካም ያደርግበትን አብራችሁ ባልና ሚስት ሆናችሁ ሀላል ሆናችሁ የምትጓዙበትን መንገድ ነው አመቻችቶ የሚጠብቅሽ እንጂ ነገ መተሽ ቆይ አንድ አመት እንጠናና ስድስት ወር እንተዋወቅ እያለ ጊዜሽን አይፈጅብሽም የሚወድሽ ወንድ። ስለዚህ እዛ ሆነሽ የሚያሳይሽ ምልክቶች ምንድን ናቸው? ቀጥታ እንደመጣሽ ወደ ትዳር የሚያስገባችሁን አይነት ወሬ፣ አይነት አመለካከት፣ ወደ ትዳር የሚያስኬዳችሁን አይነት መልእክት ነው የሚነግርሽ ሁሌም ማለት ነው። ይሄንንም እንደ አንድ ፖይንት ያዡ። የሚወድሽን ሰው የሚያፈቅርሽን ሰው የምታረጋግጭበት መንገድ ነው ማለት ነው። ሌላው ስጠፊበት ይፈልግሻል። አንዳንዴ ትንሽ ጠፋ ማለትም እህቶች ጥሩ ነው፣ ብዙ ግን አላልኩም። ያው ጠፋ ብላችሁ ደግሞ ሙሉ ለሙሉ ተራርቃችሁ ወይ ተለያይታችሁ ማይሆን ስሜት ውስጥ መገባት የለበትም። ግን አንዳንዴ የዝምታ ጊዜ፣ የጽሞና ጊዜ፣ የማሰቢያ ጊዜ ያስፈልጋልና ወይም ደግሞ በስራም ቢዚ ሆናችሁ ሊሆን ይችላል። በጣም ነገሮች ውስጥ ተወጥራችሁ መደወል፣ ኢሜይል ማድረግ፣ በፌስቡክም ሆነ በተለያዩ በምትገናኙባቸው ነገሮች መገናኘት ሳትችሉ ሲቀር ጥፍት ስቲ ዝም አይልሽም የራሷ ጉዳይ ብሎ በመጣሽ ሰዓት ትምጣት ደስ ሲላት ትደውላለች ብሎ እሱም ጭልጥ ብሎ አይጠፋም፣ ወይም እሷም ጭልጥ ብላ አጠፋም። ወይ ቴክስት ያደርግልሻል፣ ወይ ይደውልልሻል፣ ወይ ኢሜይል ያደርግልሻል። በተቻለው መጠን ሊያገኝሽና የጠፋሽበትን ምክንያት ለማወቅ ይጥራል የሚወድሽ ወንድ፣ የሚያፈቅርሽ ወንድ እንጂ በቃ ከጠፋሽ ትጥፋ፣ ከቀረሽ ትቅር፣ ካልደወለች አትደውል ብሎ አይቀርም። ከምንም በላይ ግን እንዳልኳችሁ አላስፈላጊ ሞራልም ሃይማኖትም ስብዕናችንም የማይፈቅዱ ጥያቄዎችን አይጠይቀንሽም። በዚህ ጉዳይ ላይ በጣም እንድትጠነቀቁ ስለፈለግኩኝ ነው ደጋግሜ እያነሳሁት ያለሁት። የዛሬ ፕሮግራሜ ይሄን ይመስል ነበር ውዶቼ። ስለተከታተላችሁኝ፣ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁኝ። አላህ መልካሙን የተዋበውን የልባችሁን ውስጥ ያለውን መልካሙን ሰው እንዲያደላችሁ ትዳር ውስጥም የሆንን
ትዳራችንን እጅግ በጣም ያማረ ደስተኞች የምንሆንበት ሳሌህ ልጆችን የምናፈራበት መልካም ትውልዶችን የምንቀርጽበት እንዲያደርግልን ዱዓ ያስፈልገዋል። ዱዓ አድርጉ። ሌላ በዚህ በፍቅርም ጉዳይ ላይ በነገራችን ላይ ቤተሰቦች በጣም ዱዓ ያስፈልገዋል። አንድ ሰው ወደ እናንተ ሲመጣ ሰላተል ኢስቲሃራ የሚባል አለ በእኛ በሙስሊሞች። አላህዬ ኸይሩን ምረጥልኝ፣ የተሻለውን ነገር አድርግልኝ፣ የተሻለውን ሰው ስጠኝ ብለን የምናደርገው ዱዓ ነው። ያንን ሰላት ሰግደን አላህ እንዲመርጥልን ወደ እኛ የሚመጡትን ሰዎች ሁሉ በአላህ ምርጫ ውስጥ እንዲሆን ሰግደን ዱዓ ማድረግ አለብን ለማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።